ለኔ መዳኒት ሊገዛ ወጥቶ ነው በዛው ታፍሶ በሳይክል ወጣ በዛው ታፍሶ ይዘው ተሄዱ የት እንደሄደ ሳናቅ መሞቱን አብሮት የታፈሰው ወንድ ጓደኛው መጥቶ በመልከት የጣሊያን ሰፈር ልጅ ነው ቤት ድረስ መጥቶ አረዳን ድልድይ ስር ነው የተገዛው ቤት ጎርፍ መጣና እንዳለ ጠራርጎ ቤቱን ራሱ ሰባት ክፍል ቤት ከነ እቃው ከነ ምናሙ ጠራርጎ ወሰደው በየቤተ ክርስቲያን በባዶ እግር የሄደች ነበረ ትሳላለች አባቴም እንደዛ ጎተት ታረገችኝና ወንድምሽን ፈልኪው ተኝተን እንኳን ትመጣብናለች እንዳላረፈች በደምብና እንትን እንላለን ልጇ ነው ይሞት ይኑር አወዳደቁ የት እንደሆነ ማወቅ እየፈለገች ያ ስሜት አሁን እኔን ይስማኛል የሙት አደራ አለብን ከዛ ሁሉ ቤተሰብ ከ12 ቤተሰብ ሶስት ነን የተረፍነው በፈጣሪ ለምናችኋለሁ ወንድሜን ፈልገዋለሁ ኑኑ ስለ ልጅነት ፍቅራችን ስት እባክ ሁሌ አስባለሁ በወቅቱ ከነበረው የፖለቲካ ርዕዮተ ዓለም ልጃቸውን ለማትረፍ ታዛ መጠለያቸውን ሸጠው ባህር ማዶ የሸኙት ወላጆች ለአመታት የልጃቸውን ድምጽ እንደናፈቁ ወደማይቀረው ዓለም አሸልበዋል። አባት በሞቱ በ10ኛው ወር እናትም ተከትለዋል። ልጅ ሲሸኝ ብላቴና የነበረችው እህት ዛሬ በጉልምስና እድሜዋ የወንድሟን ናፍቆት እንደወላፈን ይገርፋታል። በተለይ ወላጅ እናት ሲሞቱ የመጨረሻ ቃላቸው ወንድምሽን ፈልጊው የሚል ነበርና የእናቷ ድምጽ ሁሌ ያቃጭልባታል። የሞት አደራን አለመወጣቷ ያሳስባታል። ወንድም ዓለም መንገድ ሞት ይሆን የሚለውም ያስጨንቃታል። የወላጆቹን ሞት ሰምቶ ይሆን? እርሙንስ አውጥቷል? ከ12 እህትና ወንድሞች መካከል 3 መቅረታችንንስ ያውቅ ይሆን? ስትልም ታስባለች። ከተለያቸው 30 አመታትን ያስቆጠረው ወንድማቸው ፍስሐ መንገድ ሞት ድምጹ እንደጠፋ አላወቁ። የአመታትን ቆቅልሻቸው እንዲፈታ የኢትዮ ኢንፎ ሚዲያ ተከታዮችን እገዛ ይሻሉ። ወደ ዝግጅት ክፍላችንም ሲመጡ የከዚህ ቀደሞቹን ቪዲዮዎች ተመልክተው ተስፋን ሰንቀው ነው። ለ30 አመታት የተለያዩት እህትና ወንድሞች እንዴት ባለ መልኩ እንደተለያዩ ወደ ኋላ መለስ ብለው ታሪካቸውን አጫውተውናል። የኑሮ ውጣ ውረዳቸውን የፍለጋ ድካማቸውንም እንዲሁ አካፍለውናል። አብራችሁን ቆዩ። እንደምናላችሁ? እግዚአብሔር ይመስገን። እንግዲህ ወደ ዝግጅት ክፍላችን አንድ ጉዳይ አለን ብላችሁ ደውላችሁ ነው። አዎ። ራሳችሁን አስተዋውቁልኝና እስቲ ምንድን ነው ያለው ነገር? ስሜ አቢጊያ ሸዋፈራው ባላለሁ። የእናንተ ወደ እናንተ የደወልኩበት ምክንያት አንዲት ሴት ዩቲዩብ ከፍቼ ሳይ አንዲት ሴት ልጇ ይመስለኛል የጠፋባት ለረጅም አመታት በ24 ሰዓት እርግጠኛ አይደለሁም በ24 ሰዓት ውስጥ ነው ተገኝቶላት መልሳ ምስጋና ስታቀርባየሁኝና በጣም ልቤን ነካኝ። ከዛ በፊትም አንድ ጎዳና የወጣች ልጅ አይቼ ነበር። እናትና አባቷ በኦርፋን ነው የወሰዷት። እሷንም ቆይቼ ሳይ እናትና አባቷንም አግኝታ ወንድሟንም አግኝታ ዴ ይሄ ነገር እርግጠኛ ከሆነ ለምን እኔም ለ30 አመት የጠፋ ወንድም አለኝ ለምን አልደውልላቸውም ብዬ እንደውም እንዴት እንደማገኛችሁ ግራ ገብቶኝ ድጋሚ ልጇ የጠፋባትን ሴት ከፈትኩኝና ሳይ ከግርጌው ስልክ ቁጥር አለ እሱን አግኝቼ ነው የደወልኩትና በዚህ ነው የደወልኩት ወንድሜ ስለጠፋ እንድታገኙልኝ እንድታፈላልጉኝ ነው። እንግዲህ ዋናው ነገር እኛ እንደ ሚዲያ ፕሮግራሞችን ነው መንሰራው የተለያዩ ታሪኮችን ነው ምናወጣው በተለያየ ዓለም ክፍል የሚገኙ የኢትዮ ኢንፎ ሚዲያ ተከታታዮች ሲሰሙ
ቸላይሉም ያፈላልጋሉ ወይም ደግሞ በአቅራቢያቸው መኖራ ለመኖሩን ያጣራሉና በዚህ ምክንያት ነው እንግዲህ ለመገኘታቸው ዋናው ምክንያትና እናንተም እንግዲህ ከ30 አመት በፊት ወንድማችሁ እንደጠፋ የነገርሽን ነው በምን አጋጣሚ ነው የጠፋው የት ነው ሄደው ምንድነው ያለው ነገር ሲሄድ እኔ በጣም ልጅ ነበርኩኝ ብዙ ማስታውሰው ነገር አልነበረኝም ግን ማቀው ነገር ወንዶች ልጆች ያኔ ይታፈሱ ነበርና እንደዛ እንዳይሆን ከዚህ ወጥተው መስራት እንደሚችሉ መማር እንደሚችሉ አላውቅም እንግዲህ እነሱ ታላላቆቼ ናቸው ብዙ ተማክረውበት ይመስለኛል ቤት ተሸጠና ምንም አልነበረንም ባንድ ቤት ውስጥ 12 ልጅ ይዘው ነው እናትና አባቴ እንኖር የነበረውና ወንዶቹን አንዳንድ ቦታ ማስቀመጥ ነበረባቸው ብዙ አደጋ ነበር ልጅ ይገደል ነበር ብዙ ነገር ነበር እና ማስታውሰው ነገር በልጅ አምሮዬ እሱ ሻንጣ ይዞ ለሊት እንደወጣ ለሊትም አልተነሳው ነገ እንደሚሄድ እንደ ዛሬ ማታ ነው ማቀው እና ከኔ በላይ የነበረው የኔ ኢሚዲየት ታላቅ የነበረው እሱ አርፏል ያረፈውም ከዛ በኋላ ነው እና እሱ ወደ ኬንያ ነው የሄደው በደንብ ተነጋግረውበት ውሳኔ ላይ ደርሶ ቤተሰብ ቤት ተሸጦ ለጃቸው የሚያስፈልገውን ብር ይዘው የሰፈሩም ልጆች አብረው ነበሩ ይመስለኛል አሁን ከወንድሜ ጋር ሳወራ እንደዛ ነው የሚነግረኝ እኔ ግን ከዛ በዛን በልጅነት አይምሮዬ በቃ እዛ ጋር ነው ከወንድሜ ጋር የተለያየሁት ሄደ ሁለቱም ናቸው ወይስ እንት የኔ ታላቅ እዚሁ ሆኖ ነው ያው ቤቱ ተሸጠ ወደ ሩፋኤል የሚባል ሰፈር ሄድን እዛም ያው እዚህ ተወልደን ስላደግንበት አዲስ ሰፈር ስንሄድ ሁሉ ነገር በጣም ጭንቅ ሆነ ተራርጦ ምንም ማረግ አይችልም በጣም ብዙ ችግር ነበር እዛ ያለን የወንድሜን ሞት ሰማን ድንገት ነው እኔ ጉሮሬን ታምሜ ለኔ ምክንያቱም ጊዜው በጣም ደርግ የወጣ የነበረበት ጊዜ ስለነበር ከመንገድ ነው ለኔ መድኃኒት ሊገዛ ወጥቶ ነው በዛው ታፍሶ በሳይክል ወጣ በዛው ታፍሶ ይዘው ተሄዱ የት እንደሄደ ሳናቅ መሞቱን አብሮት የታፈሰው ወንድም ጓደኛው መጥቶ በመልክት የጣሊያን ሰፈር ልጅ ነው ቤት ድረስ መጥቶ አረዳን በቃ እና ከዛ በኋላ ግን በጣም ሁሉ ነገር አስጨናቂ ነው ቤቱ የተገዛበት ቤት ያው ይሄ ተሸጦ በአብዛኛው ለነሱ ስለዋለ የተሸጠው ምክንያት እነሱን ለመሸኘት ነበር በቃ ሌላ ምንም ምክንያት የለም ለነሱ ነው ግን የተገዛውን ቤት በጣም የማይመጣጠን ስለሆነ በሬ ሌለው አጥር ሌለው ቤት እንደ እስኬለተኑ ብቻ የቆመ ቤት ነበር ገዝተን የገባነውና በር ነው የገጠብነው የውስጡን በር ሲሚንቶ ይበርዳል ብዙ ነገር ያው በሂደት ሁሉ ይስተካከላል በማለት በላይ ግን ሀዘን ሆነ ይሄኛው የኔውን ታላቅ እንደሞተ ከትንሽ ቆይታ በኋላ ምን ያህል አመት ይሆናል እህቴ ታናሽ እህቴ ደግሞ አረፈች በወባ ምክንያት እንግዲህ ያኔ ነው በስንት አመት ምረት እንደሆነ አላስታውስም 83 81 አመት ምረት ላይ ይመስለኛል እህቴ ስትሞት እኔን ነው ሞተች ብለው የነገሩት አዎ ይሄ ለጠፋው በኬንያ ለሄደው ወንድሜ እኔን ነው ሞተች ብለው ሲነግሩት በጎረቤት ስልክ ለምን የለም በጎረቤት ስልክ ተደወለና ተጠርቼ ሄድኩኝ ሲሄድ አለሽ በህይወት አለኝ በቃ ተላቀስና መልሼ ደውላለሁ አንቺም ትምርት ቤት ትገቢያለሽ አይዞሽ ደና ቦታ ነኝ አለ ለኔ አይደለም እኔ በዛን ጊዜ ቤተሰቦቼ ትከሻ ላይ ነው የነበርኩት ያኔ ግን እናቴም አባቴም ለሱ አንደኛው ደግሞ የሱ ታላቅ አለ ትልቁ ለነሱ ተብሎ ነው ቤቴ ተሸጠውና ለነሱ ይሄ አይገባቸውም በጣም እናቴ ስትሞት
ከዛም ለቀቀን ከሩፋኤል ለቀቀን በቃ እንደማይመቻች ስናቅ እዚህ አካባቢ አፍንጮ በር ተገስቶ ተገባ። ስንገባ ግን የብዙ ሰብሳቢ የነበሩ ወላጆች ናቸው ወላጆቻችን ደጃቸው የሰፈር ማንንም ነው የሚያቃቸው የብዙ ደሃ እናትና አባት የነበሩ ዛሬ ለልጆቻቸው የማይሆኑበት ደረጃ ደረሰና እዚህ ገባን። ስንገባ አድራሻው ጠፋ። በዛ ያሉ ያው የወላጅ አንጀት ታቀዋለሽ እዚህ የነበረ ብዙ አሳልፈዋል። እና እናቴ በጣም በየቤተ ክርስቲያኑ በባዶ እግር የሄደች ነበረ ትሳላለች። አባቴም እንደዛ በጣም በጣም በጭንቅ ባሳለፉበት ጊዜ ቤታችን ደግሞ ጎርፍ ድልድይ ስር ነው የተገዛው ቤት። ጎርፍ መጣና እንዳለ ጠራርጎ ቤቱን ራሱ ሰባት ክፍል ቤት ከነ እቃው ከነ ምናሙ ጠራርጎ ወሰደው። ሀዘን አለ። እንደገና የልጅ መጥፋት ይኑራ አይኑራ አይታወቅም። በቃ በዛ ያሉ በጣም በደንብ እንዲታነብያታለሽ። ያንን ነገር ያየሁት አባቴ መጀመሪያ ሞተ። አባቴ ሞተው በጋንግሪን ምክንያት ነው። መንገድ ላይ ወደቀ። ጣቱ ለረጅም ጊዜ እንትን አለ። እዚህ ድረስ ተቆረጠ። ያው ወደ ሆዱ ገብቶ ስለነበረ ሁለት ወር እንኳን ያህል አልተኛም። አረፈ። እሱንም ለመንገር በጣም ብዙ ጥረን ነበር፣ አልቻልንም። እናቴ ልክ አባቴ በሞተ በአስረኛው ወር ነው እና እኔ ነበርኩኝ ሆስፒታል ያደርኩላት። ድንገት ታማ እኔ አግብቼ ወጣሁ። ከዛ በኋላ ከወጣሁ ወዲያ እሷ ስትታመም እመጣለሁ እና እኔ አድሬላት እጄ ላይ ነው አስተኝቻት። መናገር አትችልም። ስትሮክ መጥቷታል። አፏን እንደዚህ ትንሽ ወሰድ አድርጎታል ወደ ጎን። ጎተት ታረገችኝና ወንድምሽን ፈልጊው። በጣም ነው እንትን ያለኝ። የሙት እንትን ነው ያ። አላሳረፋትም። እና ለረጅም ጊዜ ያው በኢትዮጵያ ባህል ታውቃላችሁ ተኝተን እንኳን ትመጣብናለች። እንዳላረፈች በደንብ እና እንትን እንላለን። ልጇ ነው ይሙት ይኑር አወዳደቁ የት እንደሆነ ማወቅ እየፈለገች ያ ስሜት አሁን እኔን ይሰማኛል። በጣም ያሳዝናል። አንዴ ብቻ ነው ማለት ነው የደወለው? እኔም አውቀው አንዴ ነው። እነሱ ግን ሰምተዋል ይመስለኛል። ልጅ ስለነበርኩ አላውቅም። ፍሳ ሸዋፈራው ይባላል። ከኬንያ ወደ ኒውዮርክ ነው የሄደው። ኒውዮርክ እንደገባ ኬንያ ውስጥ ይረዱት የነበሩት ዶክተሮች ናቸው ይዘውት የሄዱት። ሪፊውጂ ካምፕ ነበር። እዛ ይረዱት የነበሩት አብረው ፎቶግራፍ ተነስተው በሰላም ኒውዮርክ ገብቷል ብለው ፎቶግራፍ ተላከልን። እንኳን የተወለደ ልጅ ሚዞር የኔ ቢጤ እናትና አባቴን አብርሃምዬ እያለ ነበር የሚጠራው። ሁሌ ገብተው ይበላሉ፣ ይጠጣሉ፣ አርፈው ነው የሚሄዱት። እኛም ለወንድማችን አልሆንም። ወንድም ቤቱም ተሸጦ ለኛ አልሆነም። ወንድማችንን ማጣ ነው። እንደው ምናልባት የሚያውቁት ቢኖር ኒውዮርክ አካባቢ ያሉ ኢትዮጵያውያን ይህንን የሚመለከቱ ካሉ እስቲ እንደው እንዲያፋልጉ ጅባት እንዲሉ እስቲ። በፈጣሪ ለምናችኋለሁ።
ወንድሜ እንፈልገዋለሁ። እባካችሁን በተቻላችሁ መጠን መኖሩን አሳውቁኝ። በህይወት መኖሩን የሙት አደራ አለብን። ከዛ ሁሉ ቤተሰብ ከ12 ቤተሰብ 3 ነን የተረፍነው። እሱ ካልተገኘ 3 ነን፣ ከተገኘ ግን 4 ነው የምንሆነው። እባካችሁ ስለ ፍቅር ብላችሁ እሱም እንደው ምናልባት አካባቢው ጠፍቶት ወይ አንዳሽ ነገር ገጥሞት ይሆን በህይወት ምን እንደሚገጥም አይታወቅም። እውነት ነው ሊሆን ይችላል። በጣም አድራሻ ቀያየርን፣ ብዙ ነገር ተፈራርቆብናልና ሊጠፋበት ይችላል። ግን እዚህ ተወልደን ያደግንበት ሰፈር ብዙ የወንድሞቼ ጓደኞች ብዙ ኒውዮርክ ውስጥ አሉ፣ አሜሪካን ውስጥ አሉ። ምናልባት ደግሞ በእናንተ ቢሮ በኩል ሊረዱን ቢወዱ ማን ያውቃል፣ ብቻው ሊሆን ይችላል። በዙሪያው ማንም የለ ይሆናል። ድሮ እናትና አባቴ እየነበሩ እንደዚህ ሲያመው ከጎኑ የሚሆን ብዙ ሰው፣ አሁን ግን እዛ ማን ሊኖር እንደሚችል አላውቅም። እንግዲህ 30 ዓመት በጣም ረጅም ዓመት ነው። ምናልባት እንዲህ አይነት መረጃ አለ የሚል ሰው ካለ በምን ያገኛችሁ? ስልክ ቁጥር አለን። በእናንተም ድርጅት በኩል የኔ ስልክ ቁጥር 0911 149435፣ አቢጊያ ሸዋ ፍራው እባላለሁ። እነዚህ እናትና አባቶቼ ናቸው። ይሄ እንደው ቢያስፈልግ ብዬ ሆስፒታል የቀረጽኩት ነው። አባቴ ነው፣ እግሩ ከመቆረጡ በፊት ነው። ይሄ እኔ ታላቅ ነው፣ ከመሄዱ በፊት ለትምህርት ቤት የተነሳው ፎቶ ነው። ይሄ ደግሞ እህቴ ናት፣ ታናሽ እህቴ፣ ይህም ለትምህርት ቤት ለመታወቂያ የተነሳችው ነው። ይሄ አባቴ ነው፣ በደህናው ጡረታ ከመውጣቱ በፊት ነው። ይሄ ይሄ ነው እሱ፣ ፍሳሹ አፈራው ማለት ይሄ ነው። ይሄ ኬንያ እያለ የተነሳው ነው። ከኤዲት አስደርጌው ነው። አጠገቡ ሰዎች ነበሩ። ይሄ ፋሚሊ የልጅነታችን ፎቶ ነው። ይሄ እናቴ ፎቶ ነው። እንግዲህ አሁን ፍስሐ ይሙት ይኑር አላወቃችሁም፣ ምን እንደገጠመው አላወቃችሁም። በመላው ዓለም የሚገኙ ኢትዮጵያውያን ፍስሐን ማወቅ ከቻሉ አፋልጉን እያላችሁ ነው። አዎ እሱም ምናልባት እያየ ከሆነ ኑኑ ስለ ልጅነት ፍቅራችን ስት እባክ ሁሌ አስባለሁ። አለን ወንድሞች አሉ፣ እህቶች አሉ፣ ላገኝ እፈልጋለሁ። እባክ እባክህን እንወዳሃለን። ዛሬ እባክህን ኑኑ። ኑኑ ነው የምትይው? አዎ የቤት ስሙ ነው። እሱ ማን ነበር የሚልሽ?
ሚሚ መልካም እንግዲህ አድራሻውን ወይ ድምጹን ሰምታችሁ በደስታ እንገናኛለን በያስባለሁኝ። እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። ወንዶሰን ባላለሁ ወይን ማሜ በቤት ስሜ በቤት ስም ማሜ። አዎ እንግዲህ ወንድማችሁ ጠፍቶ ያፈልጋችሁ ነው። አዎ እስቲ ጥቂት ስለ ወንድማችሁ ነገር። አዎ እንግዲህ እሷ እንዳለችው ረጅም ጊዜ ነው ጊዜው የወጣትነት ወቅት ስለነበረ ሁለቱ ወንድሞቼ የኔ ታላቅና እሱ የኔ ታናሽ ነው። ሁለቱ በነበረው የደርግ እንትን ወቅት ወጣት ይታፈስ ስለነበረ ውጪ የመውጣት ሐሳብ ኖራቸውና በጣም አባታችንን ጧት ማታ በቃ አላስወጣ አላስገባ ይላሉ። እና ያለው ንብረት እንግዲህ ይሄ ቤት ነው። እሱን እንሽጥና ለጃችሁ ሰጥተን እግዚአብሔር ይከታላችሁ ይቅናችሁ ብሎ አማክሮናል ሁላችን። እና በዛን ጊዜ ትንሽ አስቸጋሪ ጊዜ ስለነበረ ሁላችንም የነሱን መውጣት እንደግፍ ነበር። በተለየ ለምንድነው እነሱ እንዲወጡ የተፈለገው? እናንተም ነበራችሁ አይደለ? አዎ ምክንያቱም ይሄ አሁን ፍሳህ ምልሽ ወታደር ቤት ቀምሶ ይወጣ ነው እና ኮምፕሊትሊ ስርዓቱን ይቃወም ነበር እና ይሞትብኛል ብሎ ይፈራል እሱ። ትልቁም ደግሞ የመንግስት ስራ ይሰራ ነበር አቃቂ አካባቢ ምንድነው ቃጫ ፋብሪካ ውስጥ ይሰራ ነበርና ሁለቱ ብዙ ጊዜ ወደ ውጭ ከተማ ውለው ስለሚገቡ አንድ ነገር ይሆኑብናል ብለው እነሱ ላይ ነው ትኩረት ያደረጉት። እና ዞሮ ዞሮ ነገር እየተሳክቶ ይወጣሉ። ከወጡ በኋላ አሁን እሷ እንዳለችው አንድ ጊዜ ብቻ አይደለም ለአንድ ለሁለት አመት ስልክ ይደውል ነበር እናገኘው ነበር። እንደውም የተወሰነ ነገር ለቤተሰቤ ብሎ ይልክ ነበር። እና ምንድነው የተፈጠረው? ኮምፕሊትሊ አድራሻውን ቀየረ፣ ግንኙነት አቆመ። ምን እንደነካው እንኳን አይታወቅም። ከዛ ከአምስት አመት በኋላ አንድ እህት አለችን ካናዳ ውስጥ፣ እሷ ጥሪ ታረግላቸውና ለእናትና ለአባቴ ሁለቱም በተራ በተራ ይወጣሉ። ወጥተው አስፈልገውታል። እንደውም ይሄ የግል ምንድነው ኢንቨስቲጌት የሚያደርጓሉ እነዚህ ተከፍሏቸው ማለት ነው። አግኝተውት ምንድነው ስሙ ደብዳቤ ሁሉ ሰጥተውት መረከቡን ፈርሞ መቀበሉን ሁሉ እንትን ብሏል። እና ከባድ መኪና ላይ እንደሚሰራ ብቻውን እንደሚኖር ነው የደረሰን ኢንፎርሜሽን። ግን መገናኘት አልፈልግም። እናታችንም አባታችንም ሲሞቱ የሁለቱንም ሀዘን እንዲደርሰው ተደርጓል። መልስ ግን አልሰጠንም። ይሄ ከምን የመነጨ እንደሆነ እግዚአብሔር ይወቁ። ምናልባት በአይምሮ በእንትኑ ላይ የሆነ ነገር ተፈጥሮ ችግር ተፈጥሮበትም ይሁን ይሄንን በግልጽ የሚነግረን ሰው የለም። እና እዚህ ድረስ ነው እንግዲህ ምናልባት አውቆ የተኛን ቢቀሰቅሱት አይሰማም እንደሚባለው ማግኘት ሳይፈልግ ቀርቶ ይሆን የተሸሸገው? ወይስ ሌላ ወይ የተሳሳተ መረጃ ደርሶት ወይ አንዳሽ ችግር ገጥሞት ነው? ምን ሆኖ ነው ብላችሁ ነው እናንተ የምታምኑት? ምክንያቱም ከዚህ ቀደም አፋልጋችሁ ማግኘት እንደማይፈልግ ከሰማችሁ፣ አሁንስ ድጋሚ ለፍለጋ መውጣታችሁ ምን ውጤት ያስገኝልናል ብላችሁ ታስባላችሁ? ትልቁ ነጥብ እዚህ ላይ ነው። እኔ እንደውም የተሳሳተ መረጃ እየደረሰው ነው የሚል ነው፣ ወይንም እኛ የተሳሳተ መረጃ ደርሶናል ማለት ነው። እርግጠኛ ነኝ ከኛ በላይ ለቤተሰቡ በጣም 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 የሚያስብ ልጅ ነው። ያም ሆኖ አሁን ከነበረን ያ ትልቅ ቤተሰብ እንትን ብለን አንሰን አሁን ሶስት ነው የቀረነው። ሶስታችንም ልጆች አሉ። እሷም ሁለት ልጆች አሏት፣ እኔም ሁለት ልጅ አለኝ፣ ታላቅ ወንድማችንም ሶስት ልጅ አለው። እና
አሁን የጎደለ ነገር አለ። በህይወት ያለን ሰው ይኑር ይሙት ምን ይሁን በማናቀው ግን አለ እየተባለ እስካሁን ተቀምጠናልና ምናልባት አሁን ስትነግረኝ ተናንትና እግዚአብሔር እንግዲህ በእነዚህ ሰዎች በኩል ምናገኝበት መንገድ ትክክለኛ መረጃ ድርሶት ምንገናኝበት ይሆናል ብዬ ነው ያልኩት። እና አሁንም እግዚአብሔር ከቀናን እንግዲህ ይህን መልእክት ከሰማ እባክህ መኖርህም ብቻ ጤንነትህም ብቻ ሌላ ነገር አይደለም ይሄን ነው የምንፈልገው ለማለት ነው። አስተላልፉለት እስቲ። አዎ ይሄን ነው ፍሳሐ ከኔ ጋርም ጥሩ ግንኙነት ነበረ ስልክ በሚደውልበት ሰዓት እና ዋናው ጤንነትህን ነው እኛ የምንፈልገው መኖርህን ነው የምንፈልገው እኛም ልጆች ማወቅ ይፈልጋሉ ያንተን ሁኔታ ያሁን የደረሱ ልጆች ናቸው እኛ ልጆች ትልልቆች ናቸው እና አጎታችን አለ የለም ይላሉ ይጠይቃሉ እና እባክህ ያለህበትን ነገር ታሳውቀን እግዚአብሔር በሰላም ለመገናኘት ያብቃን ይሄንን ነው የምለው። መልካም ምናልባት አንድ ስልክ ወስደናል ሌላ ስልክ እንጨምር። አዎ ያለኝ እኔ አድራሻዬ ያው 0909 60 08 59 0944 07 81 08 ሁለተኛው ስልኬ ነው እና በዚህ ልንገናኝ እንችላለን። ምናልባት ኒውዮርክ አካባቢ ያሉ ወይም ደግሞ ስቴትም ቀይሮ ከሆነ በተለያዩ የአሜሪካ ከተሞች እየኖረ ከሆነ የሚያውቁትም ሰዎች ካሉ አዎ እኛንም ምታቁ ምናልባት ይሄን ደረገጽ ይሄንን እንትን ተከትላችሁ እምታቀኝ ከሆነ ምድጃችሁ የሰፈር ማሜ በመባል ታውቃለሁ። ብዙ ወዳጆችም ጓደኞችም አሉን አብሮ አደጎች እና ባካችሁ ኒውዮርክ አካባቢ ስፕሪንግፊልድ የምትባል አካባቢ አለ ተብሎ ተደጋጋሚ ምን ሰማው ነገር አለ እና ባካችሁ አፋልጋችሁ ይሄ በዚህ አድራሻ ብደውሉልን ከእግዚአብሔር ውለታችሁን ታገኛላችሁ። እናመሰግናለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።